እሺ ነህ ምን አራት ሰዓት አይማች አራት ሰዓት በማች ምን ችግር አለ አንቺ ለበቆቅላ ልጅ አራት ሰዓት ችግር አልነበረም ግን አሁንም አራት ሰዓት አሁንም እንትናር ስምንት አኩል አዎ ስምንት አኩል እሱ ሰዓት ምርጥ ሰዓት ነው ስምንት አኩልላ እንትን ብላሽ በት እንትን ላቅላቅላቅላቅ ብላሽ ስምንት አኩል እንገናኛለን እስከ አስር ተኩል አብረን እንጫወታለን ከስምንት አኩል እስከ አስር ተኩል እኩል አኩል አዎ እንትን እንላለን እንገለባበጣለን አዎ አዎ شاتر موزي قوي شاتر موزي من بقى انت بلاش تاكلش انت بس اندالش دمو منيش انت ودك تاكلش اه ايش هو ايه جوروش انت هومانيرو بكل الفو تلك سوان دسلا يا فرنج وشانو انت ما سيتي بلو تشابستيكو بلتش كاي هو دسل شاتر موزي سموكينج ايش انا السناغر دس بلو بقى عين عينيش يا يو هنيش قلت تسل وين هذا النا تنيش دابا فيتش دوغ سوني مثلا اسنا غير دابا دفوتش سلال بس بلوني ودش الله بكا سل من ساعه تاكل اسكا سل تاكل اكل لاكل سنغنى ما برات النا طفالن ايش ايش ما ودش الله يقوك مرق منو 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 اجلو اجلو انغات ليزا يا داش نداو غانيش نداو غاي سلام لا اندات وغان زيت قبل تنش اه تقبل سلام ما انت عاوز نداي غبا ايش اندات اندات من نتاك باز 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 انا سيتو اندات نجند نو انا داس سيت انا سيتوچو جراوند نا جراوند بلاس 1 يعني تباب يالو انا اسمع ول تبابو تباب نو اند سيما راسو كلا يوتو نبر تبابو بلو اه انت تبابو فرنجو اه تباب فرنجو ليلو نبر اه انا من فرنجو اه كو اللي جي يمشي طبسكنا طبسه ايش طبسكنا بلا البالون لسا طبشه البالون البالون ايش كذا اللي طبسكنا انت العرب يا فر مانن بيزو سيت ليش تفرالي انا لا انت سيت كونو ها ها انت سيت انت ايش بتعمل سمبل نو كملو مالك نو ايش ملو نو سمبل بقى قلال نغرن بنات انت انت متطبس انا متطبسو انت عندي باندي بقى انا نغرالو ايش تنغرال ايش انت لنغرك ما جمر انا فكر تلال سو ايش انا فكر بانتي غرما موقاس بانتي هناتا تماركالو እሱ እና ሳይሽ ከጥርሶችሽ መሀል ያለው ምላስሽ ይማርካኛል። እሺ እና እንዲዝም ብዬ ከፊትሽ እያየሁ የኋላ ጸጉርሽ ማንያርሽ ደስ ይለኛል። እንዲዝም እንትላለ እና ቅንድብሽ ወደ ላይ ስትንትን ስትነቃሽ ስትዋየው ቅንድብ የለም እንጂ ልጅቷ ቅንድብ የላትም። እሺ ይሁንሽ ቅንድብሽ ስለሌለ ፊትሽ ልሙጥ ስለሆነ ደስ ይለኛል። እሺ እንደዚህ ትላለ ከተ ያፍንጫሽ ስፋትና ወለላነት ማርኮኛል ወይኔ ለጫምር ግን ያስጠላል ግን ያስጠላል ምኑ እኔ አልችል እንደዚህ ተናግሬ ያስ እንደዚህ መናገር ሴት ልጅ መማለላ እኔ ሶሳይም በቃ እንት ምን እንደሆነ ይነዝረኛል ጎመሽሸኛል በቃ እንዴት እንደዚህ ስቅጥጥል ማረገኝ መናገር ይውላ ከብዳል እንደ በሽታ ነው እንደ ጠባስከው በሽታ ነው አይደለችም በል በቃ የልብ በሽታ ነው ታየው ልብ በሽታ እኔ በቃ አንድ ባንድ ጽፍልሃለሁ አሁን አንድ ባንድ ምጽፍልህን በምስጠት ውስጥ ገብተ የነባክ ስትናግራት እሷ ሰላላላ ሰላላላ ምስትል በቃ ኦኬ አንተ ጽፈህ እንትልትል አዎ እኔ ጽፋለሁ ላንተ ጽፈህ ምጽፍን ነገር የነባብክ የነባብክ ስትናግር እሷ ስልምልም ትላለች የነፍቅር ከ የነፍቅር የነምነው እሺ በጣም ትረዳለች እንደሱ ትጽፋለህ እስክሪብቶና ወርቀት ያንጣ እስክሪብቶ አለ እሺ አለ እሺ አንጣ አንድ ባንድ ጽፋለሁ እስክሪብቶ انا انا مصفاو صوف عند ما انا بابتي تشلال ارا منا بيب كونه انا صفالوش ايش ايش كونسور انت سمعت تمام ወየ ወየ እንጋ ሲራው እንዴት ነው አው እንት ማሩ ማሩ አምስት ደርከን አምስት ደርከን እኮ ውድ ነው በእናት አምስት ደርከን አምስት ደር 85 ሺህ ብር
በእናታችሁ ስኳር ያለው እኮ ነው ስኳር ስኳር ያለው የናንተ ስኳር ያለው ግን ይሁንሽ 85 ሺህ ብር ወሰዱ አ እሺ 85 ሺህ ወሰዱ ምን ችግር አለ እሺ ዛሬ አ ዛሬ ጫኑ እኔ ጋር ያለው ወደዛ ዛሬ ጫን ዛሬ ይጫን አ ማጫን ነው ዛሬ ጫኑ ግላሽ ታጥ አ አ እሺ ዛሬ ጫኑ አ ዛሬ ማጫን ያለበት አ እግረማ አ እግረማ ጋዲ ኤልሳ ዳው ኤልሳ ላቻ ጠጋቢ አ ሲጥራሰዋሽ እሺ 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 ኤልሲ እንዴት ነሽ ስራጋውታሽ ነው አ እስን ሰዓት ነው የምትወጪው ቦታ ሰዓት ግላሽ ታጥዋሽ ዳው እሺ አ ግላሽ ታጥ ቀስ ብለሽ ስጭላስ ስልኩ ግላሽ ታጥዋሽ ዳው እሺ ኤልሲ እሺ አዋሳግ ስጭላስ በቃ ይጫን 40 አ 40 ይጫን ባካሽ እሺ እሺ ዶ እንካ እሺ ኢራሴ ማስጫን ስለላለብኝ በፍጥነት ላይ እንደዚህ አርክቼን ማን ነው አይ ብዙ ዘጥር ሰለሽ በቃ እሺ አሪፍ አርግሽ አሪፍ አርግሽ እንደዚህ አርክቼ አይ እዛ ጨርስ ማዘርዘር ያለው አላውቅም እኔ እንደውም ኮዛሬ ላድምስ ትሬ በጣም ነበር ይገርመኝ ደውል ደስ እንዳለኝ እኔ ደስ ብሎኛል አንቺ ላጋ ደስ ብሎኝ ምንድነው ታፍረኛል እንዴ አይናፈርኩ አይናፈርኝ ለምን እኔ ለምታፈርኝ ያው እኔ እንትን ያው ምን ታረጋለሽ እኔ ኮንቺ ሸት ፈረኛው ምንስ ተ ሞቀኝ ነገር እ ሞቀኝ አው ለቆታ ደ ታይ ሃይ ደግነሽ ሰላም ደህና ነኝ እግዚአብሔር ይመስገን እንዴት ዛሬ ግላግኝሽ አልከኝ እንዴት ላግኝሽ አልከኝ ዛሬ ደውዬ ነው ስልክ ደውዬ እንቻላስ ደውዬ ስልክ ጋፍቶኛል ግን እንዴት ዶሮ ሰፈር ዝም ብለ ያያየኝ አይደለም ታልፎ ዛሬ እንዴት ላገኝሽ አልክ እንዴት ዶሮ ዝም ብለ አልክ ከኋላ ያያየኝ ሰፈር ሱቁ ስታገኘኝ ያያየኝ ተደበክ ምናምን አይደለም ዛሬ ከፈር እንዴት ላገኝሽ አልክ ገርሞኛል በጣም ደፈርኩ ልጅንጅን ፈልገኝ እሺ ደት ነው ፈልገ ልጥብስሽ ዛሬ ፈልገ ልጥብስ ይፈልገ አዎ ሲላል ታግሪሽ ያምራል ታግሪሽ ምን ካዶ ላይ ተለየ ነገር ነው ያስያስኩት ጀርባ ዛግሪ ወርዷል እኔ በጣም ነው የሚያምራል በቃ በጣም ነው ማመሰግነው ብትላጭ እንዴት እንደማስጠላ እኔ ደግሞ ብትላጭ ምናምን ስትል እኔ ብቴ አንቺ ብትላጭ ጉርጋዶ ሲገባ አይጥ ነው ተመስ አምርብት ዘደው ትቶረይ ነው ማራ ምን ኮንታል አልቀየም እና ከኔ ጋር መሄድ ፈልገህ? አዎ አስፋልት ነው ደ። እኔ ጋር ለኔ ካንተ ጋር ይተም ቢደስ ይለኛል። እሺ። አንቺ የሰው እንዴት እንደማስፈራ? ፈራክ? እሰው እንዴት እንደማስጠልበት እንዴት? ደስ ይለኛል። እንደውም ደስ ብሎኛል ኮዛ አላለ። ደስ ይለኛል። ለት ላውራሽ? በት እሺ። እሺ። ኢሳብ ትበል። አ? ኢሳብ
أبين جاي زوجة دونا بير. مين كوكون تنو دنعايرو دم. قارف نون جافاسس كونت. إيش؟ إيش فالج بيناتك؟ إيش فالج؟ إيه غروب أي مركانة سوزي بيللا بن. هتش نت؟ هلا جو ياسو مانو. مينتو. بيللا بن. إيشو بقى غروب أنا؟ إيه غروب زوجة دندوم القوم مالو يزو. وين ما؟ ما كنا زوجة حدا. إيه غروب. إيه مانر جربا. بقى هذا نبنا. ده موزي إذا نريهون. آه موزو لا لا نكرر نورو تمرول لذا. إذا بس. إنه ده. إسمه كار ميرتسلونه. إسمه نجزانه.
تنش برد يا اللي مثلا كوتو اللي دربا من يا رجال اللي مسرق ده انت زيد لما طيب ها كوتو كوتو ترى اللي مزندرو اللي بس ديمو غريما مو بس ده غلبات سلام ما ده زي قال له غلبات سلام غلبات سلام ما ده اذا كان قرچون چمت ما ده اندي بقى اندي بقى تاش بنو هاي بنو ايش هتند دمصه يلا ايش ايش በጣም የሚገርም ነገር አዎ የሰው ልጅ ይሁን ማሰብ መቻል ያለብን ሰው ልጅ አዎ ሰው ልጅ ማለት እንዴት መስበናል ምን ልጅ ነበር ልጅ ያለ እንዴት ያስተዋል ልጅ እንደሆነ ይላካል ደሞ እኮ ልጅ አዎ ልጅ ልጅ ይባሩ ከሆነ ልጅ አይ ምን ደጋጫማ ምን ደጋጫው እሱ እንዴ ነው አለ ሱት አለ ሱት ያለ መናሪያ ጀርባ ጣጥሉ ጋዛ ሄዶ የማረቀኛ አሱዝ ነው መጥቶ እግሩ ተፈለቀው እስኪ ነ አረበኝ ማታዝነው ቆበን ግን የሰው ልጅ እንደሚወድቅ ማሰብ አለ ወዳቂ ነው ሰው ልጅ ሰው ላይ ክፋት ያስፈልግም እና ገርበልኝ ክፋቱ አይ ያስፈልግም ምን ያርጋል ምን ያርጋል ማ ሰው በቃ መናራ ከባብ ነው መኪና ጋጫ እግሩ ተሰበረ አ መናራ ከባብ ነው መኪና ጋይቶ እግሩ በቃ ፈሰሰ ያለው በእና እግሩ ፈሰሰ አ ፈሰሰ ወይ ገና አበት ሰው እኮ የሰው መጨረሻ ይዝጋበር የለ መጨረሻ ያሳይ አ መጨረሻው እንትን ይባል እንጂ አ በጣም የሆነ እንብስት እንብርስት ነው በጣም የሚያሳዝን ሰው ነው አይ ሰው እኔ በጣም ምስኪን ነው ነው በእና ምስኪን ከርከማ የከርከማ አ እና እሺ ይቆርቆማ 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 ግን አቆርቆቃም ይራሱ አንዴ ሳው ይቃርጣል አው ወይኔ በእናትህ እዚያብር ይማር እንዴ ነው እዚያብር ይማር እንዴ ነው ሰላም ነው ወይኔ አይዞ አንተ ምን ጋጫ በእናትህ አይሶዘ እቴ ወሸታም ነኝ እንዴ መናራ ጋጫራልክ እ መናራ ሰው ዝመድ ነው አልኩ እሱ ጀርባ ነበር ጫቱ ሊበላው እንትኔ እግሩ ቆረጡ ባጣ ወሰዱ ወሰዱ በእናትህ አይ እንኳን ይጋበርማ አይዞ ሙቱ ሲጣ ሙቱ ሲጣ ኡይ ዘው የለም እንዴ ሲሩክ ምን ሲሩክ ትነበረ ሲሩክ ትነበረ አፈሰ ተቀዶ አፈሰሶ ነው ሄ አባለከም በእናት ላንተ ሙዙ ልናምጣ ብለን እንትሉ ወገጣሎ አፈሰ እናቴ ያደረች ገበያ ይዛ ገበያ አንተ ወጫው ተሰ ገበያ ተች ኡይ አይ በቃ ናፍስ ይማር ማን ነው እዚያብር ይማር እዚያብር ይማር እሺ እዚያብር ይማር በእናትህ ወራዳ ውርደታም ተይ ራስህ ነው እንጂ ወርደ ዘብለ ያለ ደሞስ ትበላ አንተ ትል እንደ ከተመረ ያለ ያለ ባለው
جولاي مجري سكرات دزن منو؟ آه دزنو هاف نو متونو هاف نو متونو هاف ايام طوي زيابري اتامر بس اتامر اقال عماس قل ايه؟ اتامر ايش؟ ارى ايزيابري ايام طوي ايزيابري ايام طوي انا بلا انتني ساويو مالتنو يساويو يتامو ساويو إيش سووا يه بالباو سين كترين نبرج أمارة قالوا هلا أمارة قاو أربعة سوستين أو أربعة نوم إندزنو نعم إندزنو أربعة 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 سوست أربعة سوست أربعة أربعة سوستين ما أربعة سوستين ديت غزانة تاما ها أنت هتقال ديني أتصور لي أتصور أي مشروب تيار اللي ماك مشروب سهل لقطة سهل سو تاما لنا يستم ناتو تاما أنت إيش ناتو تاما ها من شكريان أنت بس ما أقول منو لنا يسافر من شكريان راسين بالبنا زي مثلا ما سو زين انتني يا مارتال راسي تا مارتال اي سلام سلام لندن ازغابر ازغابر مسجد تنيش يا تشنيني تنيش يا يوني من مانغال سبسكرايب يا ركو لايك يا ركو كومنت يا ركو نمسك لنا